Evet. እሺ መጣሁ። አሁን ላይ ሁሉም ነገር መስመር ይዛል። እዚህ ሰፈር ደህና ዋላችሁ? ምግብ ቤቱ በሌላ ሰው ሊያዝ ነው እንዴ? ልክ ብለሽ። አስተዳዳሪው ተቀይሯል። አሁን ቤቱን የምናስተዳድረው እኛ ነን፣ እንደ ፈጣሪ ፍቃድ ማለት ነው። እኔ ማለትም የቀድሞ አቃቤ ሕግ ሰሊም ካራ ነኝ። ይህ ኑዛዜ ነው። ከሁሉ በፊት አንድ ቅድመ ሁኔታ አለ። ልጆቼ እዚህ ውስጥ እንዲገቡ አልፈልግም። የታሰርኩበት ምክንያት እንዲያውም እንደታሰርኩ እንኳን ማወቅ የለባቸውም። እንደምታዩት ዛሬ በዚህ የተከበረ ወንበር ላይ መሪውን የካደ ወንጀለኛና ራሱን ከሕግ በላይ አድርጎ የሚያይ ሰው ተቀምጧል። አሁን ሁሉንም ነገር እናገራለሁ። ሁሉንም ያደረግኩት ብቻዬን በፍቃዴ ማንም ሳያስገድደኝ ነው። ማንም ሰው አላስገድደኝ። የህዝብ አቃቢነት ስራዬን የለቀኩለት አሪፍ ሳዲስ አንጃክታርን በእቅዴ መሰረት አግቼዋለሁ። ከፍተኛ ጉልበት ተጠቅሜ ራይዝ ወዳለው የአባቴ ቤት ወስጄዋለሁ። ባሊ ሳዲ ላይ ይህንን ውሳኔ ወሰንኩት በድንገት ላጠዋት ሚስቴ። ነፍስ ለመበቀል ብዬ ነው። ከቤት ውጭ ያለው አፈር ውስጥ ቀብሬዋለሁ። አስከሬኑን እዛ ማግኘት ትችላላችሁ። ይቅር ይበለኝ። ከዚህ ሌላ ምንም መናገር አልችልም። እንግዲህ ኃጢአቴን በሙሉ ፈጣሪ ይቅር ይበለኝ። እዚህ ውስጥ እጃችሁ ልታስገቡ ነው? ከዚህ ሌላ መጨመር የምትፈልጊው አስተያየት ምናምን ካለሽ አሳውቂ። አንተ እንደጠበቅከው ኃይለኛ አልሆነችብን። በቃ ወደ ስራችን እንመለስ ፍጠን። ሀሊ ሳዲን እንዳቀርኩት አግኝቼዋለሁ። ጉልበት ተጠቅሜ ነው ያደረግኩት። ይህንን ውሳኔ ወሰንኩት
የነጹሃን ሚስቴን ነፍስ ለመበቀል ነው። ገድየዋለሁ። ፈጣሪ ኃጢአቴን ይቅር ይበለኝ። ይሄ ደማችን ውስጥ ያለ ነገር ነው። አያቴ ደምሳ ገዳይ ነበር አይደል? እኔ ምን ደስ ገዳይ ነኝ። ውስጥ ያለው ሰማይነት ከሙሉ ከደልከው። አንተ የማትረባ ወደ ምድር የቀየርከኝ። አለቃ ክብርት አላፊ፣ ከፖሊስ አዛዡ እንደተረዳሁት ከሆነ አሁንም ይህንን ጉዳይ እንዲያሽው የትራፊክ ክፍሉ የፖሊስ ክፍሉ ሁሉንም አካባቢ ላይ ያሉትን ካሜራዎች አይተዋቸዋል እና ለሶስት አመት የተመዘገቡትን እያንዳንዳቸው መኪናዎች አይተዋቸዋል። ውጤቱ ምንድነው? አዎ አሁንም سنፈልገው የነበረው መኪና አላገኘነውም። እውነት ነው? እና ታዲያ ከምን ተነስተታችሁ ነው ሐሊል ሳዲ ተገርሏል ወይም ታግቷል ብላችሁ ወሰናችሁት? በዚህኛው ጉዳይ ላይ ቀልቤ የሚነግረኝን ነገር በጣም አመኛለሁ። በቀልብሽ ተማምነሽ ምንም ነገር ማድረግ የለብሽ መርማሪ። ማድረግ ያለብሽ በማስረጃ ተደግፈሽ ነው። እና ይሄንን ጉዳይ አሁንኑ እዚህ ጋር እንዝጋው፣ ምክንያቱም ላንቺ ሌላ ትልቅ አላማ አዘጋጅቼልሻለሁ። ስለዚህ ሐሊል ሳዲ ልንታደገው ይገባል። ስለዚህ መኪና ምንም መስማት አልፈልግም። ተግባባን? ተግባብተናል። እሺ ጌታዬ። ለማንኛው እባክህን አንሳው አቃቤ ሕግ ሰሊም፣ አስቸኳይ ነው። የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎን ትንሽ ቆይተው ይደውሉ። ተረኩ ነው። ቆይ ለምንድን ነው የሚጃጃለው? አንተ ወደ እኔ የማትመጣ ከሆነ እኔ ወደ አንተ መጣ። ይህን እያደረገ ያለው አውቆ እኔን የሚያደርገው እኔን ለማሳበድ ሆን ብሎ ነው። ግን አይ እኔ በጭራሽ በዚህ ጨዋታ አልጃጃልም። ወጥመድ ውስጥ በፍጹም አልወድቅለትም። ምንም ቢሆን ይሄ ነፃ ሀገር ነው። ሰዎች የፈለጉበት ቦታ ሄደው ኬክ ቤት መክፈት ይችላሉ። እና ደግሞ የፈለጉበት ቦታ እጃቸውን ማስገባት ይችላሉ። እሺ ይሁን። የትም ቢሆን የት እጁን ያስገባ። እሺ ይሄ እጅ የት እንደሚደርስ እናያለን። እሺ ጀግና፣ ያ በጣም ጥሩ። በራስ መተማመንሽ በጣም የሚደነቅ ነው። እኔን ማሳበድ አይችልም። ايه مال انكوان نامتاش اما سجن اللو من هنا نو يهونا نقريا نقه نو متمسك ايه مال من دن نو قرو بيت اللو مقب بيت ايه دسوتنا اللوت ياس كتن سراس جرس يجي ملكا مدل اللو اللو በርግጠኝነት ስትታርፊ በሆነ አጋጣሚ ወደ ውስጥ አላየሽም። ምክንያቱም በታዩ ኖሮ የሆነ ነገር ያነቀኛ አይመስልሽም ነበርና በራስ ሻይን ታዩ ነበር። ስለዚህ የስሜታዊነት አዙሪት ሊፈጠር ይችላል ነበር። እሺ በቃ ማጽናናት ይኖራል። ዋናው ነገር አሁን እሱ ነው። እና ስሜታዊ ስትሆኚ እኔ ማብሬሽ ድራማ ውስጥ እገባለሁ። ግን ያው በሌላ መልኩ ደግሞ አለ አይደል፣ እኔ ከማንም ጎን ወግኜ መቆም አልችልም። የምን ድራማ ነው? ወደ ውስጥስ ባይኖር የምን ድራማ ነበር ማየው? ለማንኛውም ኤማልና ሶነር ያው እኔ አንድ መስራት ያለብኝ ስራ አለ። በቃ እናንተ አውሩ። መጣ ተሰማኛለ። እዚች ሁን። ከጎን ያለው ምግብ ቤት ተከራያችሁት?
أني ناكل نازم مالك؟ زيلك إني على مكرا يسرّشوا بالمونونا؟ ويزرو إمال إباكشن بينس أهون نكون وستي ألون داس ردش فيك أجلي إباكشن إباكشن بس ميس أفشو نجر عندنا نشوف أنت ناتشو جن بزوج شوي تساساتو ناتشو أنا المرد قاتشو أنا مرد أرلمي تولركوت أهون جن يمرد ما بتعلي لك نازن دمرد قات مرتنا سلازي أنتين دالشو لجيشني نتا كوش تراك ايرلوم عندما تاسي وين اسو ايرلوم نا دغمو ازين نتو نفلغالو ياو كمتولت نا توغو نتو نفلغالو ويزرو ايماريان وندمو نفلغالو نصو سمو نفلغالو دغمو منالبات كغيزي غار انين ململنا مودر تتي يونا لك بسلك نداوراشو يانجي سغات مو نالفلغن بچراش اندازال فلغن يودفيت هيوتو يما ياساسبي سمو نفلغالو بچراش اتچي يا وانتي لازم نقدر ادرس كل 26 درس مو ناتشلم ونات ما ناتشلم انا مدغمو غوربيت يالو مغبيت ما استلدر بتشا نو مفلكو غباشار يما يسلت حيوت نيروني يفلغالو كان قراشو يمرس عينسو نو مو انا مفلكو باكابي يالو سوت اني ندي فروي بري تنسا سغاز است ندي غبو بقراشار فلغم يا درو تاريخ من اللي تادرغو اندي رسل ما درك موكرالو بوونا منغد اني رسل ما درك موكرالو غنشي اين ما درك كالچالكو ነገሮች አንቺ እንዳልሳቸው የሚሆኑ ከሆነ ያኔ ከናዚ ህይወት ውስጥ ልክ እንዳጋባይ በፍጥነት ወጣሉ ቃል ገባልሻለሁ ግን ከቻልኩ ደግሞ ቶሎ ሄድ ከዚህ ዝም ብለህ ሄድ ምንም ማድረግ ከቻልክ እባክህን ስታደርገው ከኔ ራቅ ውጣ እባክህ እሺ لمن دنو متشماككو يا سويه يتراغرو نغر بملو كلبو نو ايمال كلبو نو سياوارا ينبرو او كلبو اكون اين ليك من دنو منادرغو اونم انداسرنو نو يالو اون بقطتاو داسلان ليج غار تيداله كذا ليجون تلقواله وي دغمو كذا بوالا ليجونو سدنا لاباتو ستواله معناتنو منين بيون قال جبتنال قالاچن ماكبر عليبن اشي جبتونيال بل دنا هنا سلام نو دناني يركب النجر انديش نبر كاسبكو تنش يشال سويي ويزرو ايمال هايلنيا غونو يغودال انا تمون چاچري متمطا مسلوي نبر كن منم قسل يلهم سلازي طرو نو بيانس كليلو غزي بتشال اكبر اباك بلا نبررتي تونجي وانت ميه اوسو ماند رغرنو نو ايدل؟ او يشالل يهو اللوطنو انا يامورم اندفرانو على برج مكو ويس انت اسو انت تابر فلقه نبر من رمت فلقه سوي ودا انت قار ستمت ايا برج اندت تقوطا اندت او نبر مت فلقه فلقه تسونو ايو انت طلعتها يفكره كانو بلا تامن الله اندزان متسوا ايدلم چنقطو سيبزا بزو سچو ستقوطا ستابد اي تسفا سيطحل وي سما بقى هنا تچقاچقني اني كن اند نغر لنغر وندمي اشي مقابره بتام تلقو اند تايلي تمرط تشلاله كن بيونم اوبا اند يامطو لتفلغاله اسون بدم تاوقاله اندزان متفلغو ايدل سونر سانجاكتر ني هيوتي يوست من دم فلغ تاوقاله يمفلغو انتن على ماغنيت نو بقى انتن على ماغنيت بچا اند نغر لنغر وندمي اتساق نغرا متغلفت مني كان نغر ودلل فيته اندسو تارغو أمر بهم أرى أمر بهم سمع بتعم تحسك عليه بنقرأ كل ملكته إيش يسرى إذا نبر سلازي ملكته نارمون نيسر تشواله إيش يسرى إذا نبر سلازي ملكته نارمون نيسر تشواله من النواقي من يتفتر من يتفتر تغنين تغنين زكبل باك زكبل يا مرنات يا مرنات مسكوتون يسبرجو من يارقشنو من يادرقشنو يادرقوتنو እዚህ ውስጥ ጀህነም የምታስገባ ከሆነ ምን እንደሚፈጠር ላሳይ ብዬ ነው። እንኳን ደህና መጣ። ደግሞ ይሄ ምንድን ነው?
بفطر دم غفيتي خلاص دم غفيتك سو يتقلدال اندي يزوربي نبركو አቃቢ ህግ ሰሊም ውስጥ እንደሆን ካውቃለሁ በሩን ክፈተው ና አቃቢ ህግ ሰሊም كير كببوت اندات ملس بك اندات ملس ምን ያደረኩት? ወይ አምላኬ ይሄን ነው የምትፈልጊው? ለኩትን ነገር በየሃለሁ እና ደግሞ አንተም ተረርታኛ ያሙር ምናልባት ነው የምነግርሽ ነገር ሊኖርኝ ይችላል ተናግረሽ ብቻ መሄዱ ልክ ነው ቆይ አጋጣሚ ነው ባጋጣሚ ከኛ ጎን ምግብ ቤት መክፈት እኔ ሌለ ጫታን እዚህ ጋር አቆመው አለበለዚያ ነው ያስቆመሃለሁ አኩል ምግብ ቤቱ እኮ ይሶነር ነበር እነት ምልሻለሁ ለረጅም ጊዜ ይሶነር ነበር አጋጣሚ ነው ላልሽ አዎ ያው ነገሩ አጋጣሚ ነው እንጃ ብቻ አላውቅ ምናልባት ሶነር ያንን ያደረገው ለሚስቱ ሊሆን ይችላል ምናልባት ሚስቱ ከቤተሰቦቿ ጋር ቅርብ እንድትሆን ፈልጎ ይሆናል ይሄንን አላውቅም መጠየቅም አልፈልግም እሺ ከዚህ ሌላ ሰበብ አለ ያሙር ያደረክሽ ያለሽው ነገር ምን አደረክ ምን ብልግና ነው ወንጀል ነው ምን እየተናገርኩ ያለሁት በአንተ ቋንቋ ነው አንተ በመታቆ ቋንቋ ነው እያወራ ያለሁት ይሄ አንቺ ማንነት አይደለም ስለ ንግግሬ ደግሞ የምናገረው ጥሩ ነው ገባሽ አይደል እና አላማ ይጥሩ ሲመስለኝ እዚህ ጋር ይሆን አለመግባባት ተፈጥሯል ያሙር ያሳዝናል አንቺ ደግሞ አልተረዳሽ እኔ አንተን አልተረዳሁም ንገረኛ ለመግባባት ተፈጠረ ለሄድ ነው ብለ ነበር ምን ተፈጠረ አኩል ምን የተቀየረ ነገር ኖሮ ነው ለምን እንደሆነም ፊት ለፊት የቆምኩስ ንገረኝ ምንም ላይቀየር ይችላል
ግን አንድ ቀን ሁሉ ይቀየር ይሆናል። ቆይ እኔ ላንታ ፊት ለፊቴ እንዳትቆም ብዬ ነገርህ ነበር። ወንድሜ ጋር መጣ፣ እኔም ጋር መጣ። ቆይ አጠገባችን ወዳለው ምግብ ቤት መጣ። እና ይሄም ነገር አጋጣሚ ነው ልትለኝ ነው? በፈጣሪ በፈጣሪ ስም ምንድነው እንደዚህ አይነት ነገር? አመሰግናለሁ ወንድሜ። መልካም አሁን ምን ይችላል? ምንድነው ይሄ? እሺ ይሄም አጋጣሚ ነው ንገረኝ። አንተ ከተሰለብክባት ቀን ጀምሮ በሳምንቱ ለጊዜ ይሄ ነገር ይደርሰኛል። ቆይ ምን ማለት እንደሆነ ንገረኝ እስኪ። ይሄ ምንድነው? ምን ማለት ነው? ምንድነው ይሄ? ምንድነው? ይሄንንማ አንተ ነህ ላከው። ላይ ላይ ለየት ያሉ ጽሑፎችን እየጻፍክ ትልካለህ። አንዴ ትሰጭኛለሽ? ምን ማለት ነው? አዲስ ጅማሬ አዲስ ጅማሬ። እሺ ምን ያሙር ይሄ ከየት እንደመጣ ታውቂም? ህይወት በሙሉ የውሸት ነው ያሙር። ምንድነው ይሄ? ምንድነው ያሙር? ያሙር ይሄ ምንድነው? ያሙር ምንድነው? ምን አይነት የደፋራ አርስተ ነገር ነው? አዲስ ጅማሬ አዲስ ጅማሬ ይሸጣል ምን ማለት ነው ያሙር? አስረጅኝ እስከ አዲስ ጅማሬ አዲስ ጅማሬ ይሸጣል ምን ማለት ነው? በፈጣሪስ ማን ነው ይሄን የጻፈልሽ? 3 አመት ሙሉ ለማንም አበባ መላክ አልችልም ነበር። ማን ነው 3 አመት ሙሉ አበባ ሲልክልሽ የነበረው? ንገሪኝ ማን ነው? ብልክልሽ ራሱ መቼም ቢሆን ጽጌሬዳ ልክልሽ የምልክልሽ አደይ አበባ ነበር። ምክንያቱም አንቺ አደይ አበባ ትቻለሽ። ይሄን ተመልከቹ። ይሄ እንደዛ አይነት ነገር አይደለም። የምትወጪው ጽጌሬዳ ሳይሆን አደይ አበባ ነው። እንኪው ሰጪ ጽጌሬዳ ነው ያሙር። አደይ አበባ እንደምትወጂ እያወቅኩ ለምን ጽጌሬዳ ልክልሻለሁ ያሙር? ለምን የማትወጂውን ነገር ልክልሻለሁ? እኔ ይሄን በፍጹም ላንቺ አላልኩ። ስሚኝ፣ አበባ ብልክልሽ የምልከው አደይ አበባ ነው። ደህና ነህ? በጣም ይቅርታ አድርጊልኝ። እሺ ችግር የለም። ደህና ነህ ግን አይደል? ያሙር ጽጌሬዳ፣ ያሙር እንዴት ጽጌሬዳ ልክልሻለሁ? ይምርሽ ነው? ምን አይነት የማይረባ ነው ይሄን የሚልክልሽ? ምን አይነት ጀዝባ ነው ይሄን የላከው? የምር ጽጌሬዳ ያሙር፣ አንቺ ራሱ ለምን ጽጌሬዳ ትቀበያለሽ? እስኪ ንገሪ ያሙር፣ ያሙር ንገሪ ጽጌሬዳ ለምን? አላውቅም አኩን። አሁን ዞር በልልኝ፣ ሂድ በቃ። ነጭ ጽጌሬዳ የምሩ ነው? አዲስ ጅማሮ ነው? ቀልጄዋለሁ። እሺ ምንድን ነው? አቃቤ ሕጉ የት ነው? አላውቅም። አዎ አታውቅም? ከጠዋት ጀምሮ ስደውልለት ነበር፣ ስልኩን አያነሳም። ሆቴል መጥቼ ነበር። ይኸውልህ ያለው ሁኔታ ጥሩ አይመስልም። ማለት እንዴት ነው ያለው ሁኔታ ደስ የማይለው? አቃቤ ሕጉ ብዙ ይጠጣል እንዴ? ብዙ አይደለም። እሺ፣ ዛሬ በጠዋት ነው መጠጣት የጀመረው። እንድታውቀው ያህል ነው። የመታጠቢያ ቤቱ መስታወት ተሰባብሯል፣ የውሃ ገንዳው እየፈሰሰ ነው፣ የተጠመደ ካሜራ እና መጠጥ በየቦታው አለ። መስታወት ተሰብሯል? አዎ ተሰባብሯል። እደውልሻለሁ እና ይኸውልሽ፣ ለእሱ ደውልለት እና መልሼ እደውልሻለሁ። እሺ ሄሎ፣ አቃቤ ሕግ። አቃቤ ሕግ፣ አንድ ነገር በል። ትንፋሽ ይሰማኛል አለው። በለኝ። አንድ ነገር በል። ደህና ነኝ በል። አኮ አቃቤ ሕግ፣ እየሰማሁ ነው። አዋራኝ። የት ነህ? ምን እያደረክ ነው? አቃቤ ሕግ፣ አቃቤ ሕግ፣ ደህና ነህ? ይቅርታ አድርግልኝ። ለምኑ ነው ይቅርታ ማድርግልህ? እባክህ እንደሱ አትበል። ለምንድን ነው ይቅርታ የምጠይቀኝ? እዚህ ትልቅ ኃጢአት ውስጥ ጎትቼ አስገብቼሃለሁ። ከዚህ በላይ መቋቋም አልችልም። ይህን ማድረግ አልችልም። ደህና አይደለሁም። አኩ ደህና አይደለም። አቃቤ ሕግ፣ ይኸውልህ ሁሉንም ነገር አውርተንበታል። ሁሉንም ነገር አንተ ፈቅደህልኛል፣ እኔም እንደዛው ፈጣሪ ከፈቀደ ማለት ነው። ግን ያንን ጉዳይ ዘግተነዋል። ድጋሚ ማንሳቱ አስፈላጊ አይደለም። ሕይወትን ነጥቄያለሁ። ሚስቴን ሕይወቷን ነጥቄያታለሁ። ይህንን ነገር ማስተካከል አለብኝ። ሁሉም ነገር የሆነው በእኔ ነው የሆነው። አኩ አቃቤ ሕግ፣ ልክ እንደ አባት ወድሃለሁ። ምን እያልክ ነው? እባክህ በፈጠረ የሌለ ነገር አታውራ። እባክህ እንደሱ አትናገር። ይህንን ነገር ማስተካከል አለብኝ። እባክህ በፈጣሪ እንዲህ አታድርግ። አቃቤ ሕግ፣ የት ነህ? አሁን የት እንደሆንክ ልትነግረኝ ትችላለህ? የልጆቼን ህይወት እንጥቂያቸዋለሁ። ወደ ትውልድ ስፍራ ይልሄድ ነው። አኩን
ሄሎ ሄሎ አለቃ ያቃቤ ኩድን ጽልካል ነበር ወደ ተወለድኩበት ስፍራ ለሄድ ነው ያለ ነው በፍጥነት ሁሉንም መንገዶች አዘጊ ሁሉንም መንገድ አዘጊ ወደዛ እንዳይሄድ አስቁሚ እኔ መፈልጋለሁ መቤት እሺ ፍታይ እሺ እሺ ሰላሳራት ኢቢኤን 819 ግራጫ ቀለም ያለው መኪና ሁሉም ቡድን ይስማ በፍጥነት ባገኛችሁት ቦታ አስቁሙ እሺ እኔም ሄሎ አሁን የደወልኩት እንድንስማማ ነው ጂያን ትክክለኛ ውሳኔ ነው ሰንኳቶ ዮጊት ስማ ስለሚጓጓዘው ቃ እንዳወቃውቃለሁኝ ይወንድሜ ልጅ እንዴት ነው አባቱ በጣም ተጨንቋል የሚያስጨንቅ ነገር የለም አንዴ ከተስማማን በኋላ በሰላም ወደ እናንተ መምጣት ይችላል እንደገባኝ ከሆነ አንተ ጋር ነው በቃ ልጅን ልቀቀው ነገርኩኩ እስክንስማማ ድረስ እንግዳችን ሆኖ ይቆያል እሺ እሺ እንግዲያው እስከ ትንሽ ሰዓት በኋላ እንገናኛለን سليم كارا سليم كارا نالتاي ناو دي اسكي ناو دزي اي تايهم اندي هي كو بتام قنجو يهونا بوتا نو بحارو اييرو منو نحال فتا بلنجي እህቴ ተደብድበሽ ክፍል ውስጥ የተቆለፈብሽ አንቺ አይደለሽ እሺ በሱ ነገር ልክ ነህ ግን አንተም ብትሆን ያደረከው ነገር እኮ ልክ አልነበረም አልታይ በፈጠረ የምርሽጉት ስለሱ ለኔ ልትነግረኝ ትችላለህ እኔም የምታብጂ መስሎኝ ነበር ግን ተናድጃለሁ አዎ በጣም ተናድጄ ነበር ግን ራሴ ያደረኩትን ነገር ሳስታውስ አንተም መቆጣት አልቻልኩም እንደምንም ብዬ ራሴን አስቆምኩት በቃ እንዴትም ብዬ ራሴን አስቆምኩት ምንድነው ያረክሽው ንገሪ ምንድነው ያረክሽው ምንድን ነው ያረክሽውቴ? በእናትሽ ነገሪ ነገርኝ የጠበቅኩሽ ነው ካጎናችን ያለው ምግብ ቤት አወቀው አይደል አልታይ በድንጋይ መስታወቱን ሰባበርኩት እሺ ከዛስ የውቅያኖስ ድንጋይ ምግብ ቤት መሆኑ ቀርቶ አሁን ሌላ ሆኗል የውቅያኖስ ድንጋይ ለምን ምን ተፈጥሮ ነው ለምን ነው እንደዚህ የምታስተይቂ አልታይ አኩን ወሰደው ከሶነር ጋር በጋራ ወንድም ያኩን ከጎናችን ነው ማለት ነው አልታይ ምን እኔ ለራሴ ሳስበው ራሱ ያናደደኛል አንተ ደግሞ እዚህ ደስ እንዲልህ አልፈልግም እሺ ምንም አልተናገርኩም እኮ ለምን እንደምትናደጁ በጭራሽ ልክ አይደለም እሺ አልታይ ያኔውድ ቆን ደስቲኝ ለናስ ደውዬላት ነበር እና ዛሬ ይሄ መከፋት ይበቃናል እሺ እውልና ዘኛ ህታችን ናት እኔ በጭራሽ ካንተ ለይቻላያት እናንተም ደሞ ብትሆን ከኔ ለይተ እንድታያት አልፈልግም ከማን ጋር ቤተሰብ እንደሆነች እንዳላየልን አልፎ ነው አልታይ ቤተሰቦቼ እናንተ ናችሁ እናንተን ካስደስታችሁ ሶነርና ለማናገር ትችላላችሁ ግን እየለመንኳችሁ ነው እኔን ፍታ ተንሱኝ ባካችሁ አልታይ የና ዘህታችን ናት ሰማኝ ስታቶችን ሰርታለች ብለን ብናስብ ራሱ ለኛ ህታችን ናት የካራ ቤተሰቦች ደግሞ የምንወደውን ሰው አንከዳ ይሄንን አስተውስ የኒውድ አቃቤ ደህና ነህ? ደህና ነኝ። ንገረኝ ምን ሆነ ነው? ለሁሉም ቡድን የደወልከው አንተ ነህ አይደል? አሁን እኔ ነኝ የደወልኩት አቃቤ አንተን እንደዛ አድርገህ ያደረከኝ። ለምንድን ነው ቆይ የደወልከው አንተ ልጅ?
ለምን ለመሄድ እንደሞከርከው አውቃለሁ። ወደ ትውልድ ስፍራ ለምን ለመሄድ እንዳሰብከው አውቃለሁ። በዛ ላይ ቆቅልሽ የሚመስል ንግግር ነው የተናገርከው። ምክንያቱን አውቃለሁ። ደግሞስ በዛ ላይ ለምን እንደሆነ ያልነገርከኝ? እሺው ወደ ትውልድ ስፍራ ይልህ ነው ብዬ ነበር። አባቴ ላዋራው ነበር። እሱ ላናገረው ፈልጌ ነው። ምን ማለት እንደሆነ አላውቅም። እና ነው አቃቤ ጊዮል አሁን ደናት መስልም ምንም ደናት መስልም የኡነት ግን ከ30 አመት በኋላ ለምን እንደሆነ አባቴን እንደምታናገረው ንገረኝ። ምንም ነገር አልገባኝ። አሁን ይሄን ማድረግ ፈልገ ነው? 30 አመት ሆኖታል እኮ። በዛ ላይ ለምን እዛ ይሄድክ እንደነበር አውቃለሁ። ንገረኝ አባቴን ካናገርከው በኋላስ ቆይ ምን ልታደርግ ነው? እሺ አባቴን ማውራ ፈልከን በል ግን ደግሞ ነው በጭራሽ አላምነ። አባቴ ላፋጥጠው ነበር እና ትንሽ እናወራለን እንደሱ እንዳልኩ ነግሯለሁ። ሌላ ምንም ነገር አላደርክም። ከዛ አስቀጥሎ ምን ልታደርግ ነበር? ምን ልታደርግ ነው? ንገረኝ ምን ልታደርግ ነበር? በርከዚ አካባቢ ሰዲ ምን አልባት ሐኪም ቤት ምን ይጥሩ ይመስልኛል። አቃቤክ ይሄ ልክ አይደለም። ወደ ውስጥ ደም እየፈሰሰ ይሆናል። ይሁን ለአቃቤ ግን ይሻለው። አይ ሆቴል ሰዲ ስሙ እንጂ ስታዩ ደና ነው አይደል? እ? አዎ አንገት ግን ደና ነው? ደና እጄን እየደነዘዘ ግን ምንም አይደለም። ፈጣሪ ፈጣሪ እዚህ ጠብቀኝ ፖሊሱን አዋርቼው መልሳለሁ። አቃቤክ አለቃ የሆነ ቁጥር ልስጥና ደውለ አቃቤክ ሰሊም አደጋ አጋጥሞታል። ሁኔታው ግን ደና ነው የሚያሳስብ ነገር የለም ትልልኛለህ። ወደ ማረፊያ ሆቴል ወስደውታል አሁን እዛ ነው ያለው። ቢሆንም ግን ምንም አታስቡለት ትነግርልኛለህ። እሺ ተመልከት ቁጥሩ ይሄ ነው። እዚህ ቦታ ወስደዋለሁ። ይሄንንም መናገር ትችላለህ። እሺ አመሰግናለሁ። ሌላ ምንም አልቀረም አይደል? አዎ እሺ መልካም ቀን። ፈጣሪ መኪና መስቀልቁሎ ወጥቷል። አቃቤክ ያ ቦታ አለ አይደል? ትልቁ ህንጻ ይሄው እዛ ጋር። አዎ ከጎን ያለው እዛ ጋር። አቤት አክስቴ። ያሙር ልጄ ምንም እንዳትደናገጪ ግን አባታችሁ አደጋ አጋጥሞት ነበር። ምን? ለማንም እንዳልደወልክ ተስፋ አድርጋለሁ። አልደወልኩም አቃቤክ። እሺ ጥሩ። የት መሄድ ነው የምትፈልገው? ሆቴል እንሂድ። ለምን ወደ ሐኪም ቤት አንሂድም? ለምንድን ነው ሆቴል መሄድ የመረጥከው? ብትታየው አይሻልም? ምንም አልሆንኩም። ደህና ነኝ ደህና ነኝ። ዝም ብለህ ሆቴል ውሰደኝ። አቃቤክ ጥሩ ሐሳብ አልመሰለኝም። ስለዚህ አንድ ላይ መሆን አለብን። እኔም አንተ ጋር ቆያለሁ። ስማ ደህና ነኝ። ስለ እኔ ይህን ያህል መጨነቅ የለብህም። ይሄ አንተ እንደምታስበው አይደለም አኩል። እባክህን። ታዲያ ምንድን ነው አቃቤክ? ይህን ነገር ማሰብ አልችልም። እንዲሆነ በጭራሽ አንተ ማየት አልችልም። እባክህ በፈጣሪ አንድ ነገር በል። ምንም ነገር አትጠይቀኝ። እኔ እናንተ ከተዋወቅን በኋላ ብዙ ሶስት ዓመት ግንኙነታችን ውስጥ ምንም ሳይገባኝ የሚያስከፋ ነገር አድርጌ ከነበረ እመነኝ ያደረግኩት ለአንተ በማሰብ ነው። አንተን ለመጠበቅ ነው ያደረግኩት። ካደረግኩት ነገር ውስጥ ያስከፋ ነገር ካለ እባክህን ይቅር በለኝ። ከልቤ ነው። በፈጣሪ አቃቤ እንደውም አንተ ይቅር በለኝ። ግን ይህንን ስትል ሰምቼ ምንም እንዳልተፈጠረ ነገር ዝም ብዬ መሄድ አልችልም። በጭራሽ እንዲህ አይሆንም። አሁን ላይ ብቻ ልተው አልችልም አቃቤክ። እውነት አልችልም። በፈጣሪ እውነት አልችልም። እንደዛ ማድረግ አልችልም። በፈጣሪ አቃቤክ እንደዚህ እንዳደርግ አትጠይቀኝ። ይሄ እኮ የሰንበት ወሬ አይደለም። እንዲሁ ውስጥ ያለውን ነገር እየነገርኩ ነው። ከልቤ ነው። እንደዛ አስበው እና ደግሞ የልቤን የምነግረው ሰው ስለሌለኝ ነው ላውሮ የምችለው አንተን ብቻ ስለሆነ እኮ። እባክህን ይቅርታ አድርግልኝ። እኔም ይቅርታ አድርግልሃለሁ። ከልቤ ይቅር ብያለሁ። እሺ እንደዛ ከሆነ እንዲህ አይኔን እያየኸኝ ደህና እንደምትሆን ቃል ግባልኝ። እሺ ቃል ትገባለህ? ቃል ገባለሁ። ደህና እሆናለሁ። የግድ ደህና መሆን አለብኝ። ሌላ ምንም አይነት አማራጭ የለኝም።
አቤት አኩል ጃን እኮ የአረብ ልጅ እንድንለቀው አልፈቀደ መጠየቅ አለብን ይላል ነው ምን አመት አሁን አንድ ስራ አለኝ እሱ እንደጨረስኩ በቶሎ መጣለሁ እሺ በቃ አቃቢ ህግት ነበርክ? ቀንደበ ምን ሆኖ ነው? ቁስል ነው? ምንም አይደለም። ተሰንጥቆ ነው ወይስ ምንድነው? ምንም አይደለም። ምንም አይደለም። እንዴው ትንሽ አደጋ ነው። እስኪ ቆይ ለየው ቆይ ቆይ ፍቀድልኝ። እንዳትንቀሳቀስ። ፈጣሪ ምን ተፈጥሮ ነው? ምን ሆነህ ነው? ክፍል ውስጥ ደም አለ። አንተ ደግሞ ቆስላል። ምንድነው? ምንድነው? ምኑ ነው ምንድነው? ለምንድነው ከፖሊሶች የምትሸሸው? አልገባኝም። የፖሊስ ቡድኖች የላክሽብኝ አንቺ ነሽ? አዎ። አኩ እንደውሎልኝ ነበር። ራስህ ልትጎዳ እንደሆነ ነገረኝ። ተሳስቶ ነው። በዛ ላይ ተጨንቆ ነበር። ሌላ ምን ላድርግ? ተሳስቶ ነው አልኩሽ እኮ። እሺ ንገረኝ፣ እዚህስ ምን ተፈጥሮ ነው? መስተዋቱ ተሰብሯል? ይሄ ሁሉ ትርምስ? ራስህን ለማጥፋት እያሰብክ ነው? ጠጥተህ ለምትወዳቸው ሰዎች መልእክት አስቀምጠህ ነው? እንዴ መሆን ይሻላል? እኔ እንዳንተ አይደለሁም። በጭራሽ ወዴትም አልሄድም። በዚህ ሰዓት አንተን ማመን አልችልም። ካደረከው ነገር በኋላ አላምንህም። እሺ ራስህን ልትጎዳ ትችላለህ። በነገራችን ላይ ላንተ ነው። ንገረኝ እስኪ ቆይ ምን ሆነህ ነው? ሁኔታ ምንም ሊገባኝ አልቻለም። እየጮክብኝ አይደለም? እየበረርክኝ አይደለም? አደጋ ሲያጋጥም አይምሮ ተነካ እንዴ? ከልቤ ነው፣ አልሄድም። እውነቱን ለመናገር አንድ ላዋራሽ የምፈልገው ነገር አለ። እዚህ ባትመጪ ኖሮ አንቺ ጋር ልመጣ ነበር። እሺ አንድ መደራደሪያ የሚሆን ሀሳብ አለኝ። የምን መደራደሪያ ነው? የምትጠብቀው ሰው አለ? አባዬ አባዬ፣ በሩን ትከፍተዋለ? ውስጥ ሆነ ግን እየከፈትክልኝ እንዳልሆነ አውቃለሁ። ያሙር፣ እሺ ምንም ነገር አይደለም፣ ደህና ነኝ። ምንም አይደለም፣ ብቻዬን መሆን ፈልጋለሁ። አይ አይ፣ ወዴትም አልሄድም አልሄድም። የሆቴሉን ሰራተኛ ጠርቼ ላስከፍት እችላለሁ። በል በራስህ ክፈትልኝ። እሺ ቆይ መጣ። አንተ አባዬ፣ ምን ሆነ ነው አባዬ? ንገረኝ እስኪ ምን አይነት አደጋ ነው? ወይ አምላኬ፣ ቁስልህን አሰፍተዋል? እዚህ ነው የምትቆየው? የምርህን ነው? በጭራሽ አይሆንም። እና ደግሞ ሐኪም ቤትም አልሄድክም አይደል? እዚህ መቆየት አችልም። እኔ እከታተልሃለሁ። ወደ ቤት እንሂድ። ያሙርዴ፣ አየሽኝ እኮ ደህና ነኝ። የምፈልገው ብቻዬን መሆን ነው። እባክሽን። ስለዚህ እያባረርከኝ ነው? እባክሽን። እሺ አልሄድም። ወዴትም አልሄድም። ወዴትም አትመጣም እና ሐኪም ቤትም አትሄድም። ስለዚህ አልሄድም። ያሙር፣ የሌለ ነገር አታወሪ። በፈጠረሽ አምላክ ለምን እዚህ ሆቴል ትቆያለሽ? ማታ ላይ ወደ ውስጥ ደም ቢፈስስ? የሆነ ነገር ብትሆንስ? አባ፣ ምንም አልሆንም። እንዴት እንዲህ እርግጠኛ መሆን ቻልክ? ምናልባት ተኝተህ ደግሞ። ያሙር እባክሽን፣ እየለመንኩሽ ነው። ደህና ነኝ፣ ከልቤ ነው ውዴ፣ ደህና ነኝ። አሁን የሚያስፈልገኝ ትንሽ ብቻ መሆን ነው። በቃ ብቻ መሆን ስለምፈልግ ነው። ኤራይ ነው። እማዬ፣ ያሙር የት ናት? እላይ ናት። እሺ፣ እኔም ወደ ላይ ልሄድ። ዘነቤ፣